ሁላችን ቤተሰቦች በዩቲዩብ ላይ የምናየው ቪዲዮ ኳሊቲው በደንብ ማይታይ ከሆነ እንዴት እናደርጋለን ብላችሁ በጠየቃችሁን ጥያቄ መሰረት በዚህ ቪዲዮ መጥቻለሁ። በስልክ ለምትጠቀሙት መጀመሪያ ስልካችሁ ላይ ያለውን የዩቲዩብ አፕ ትጫናላችሁ። ከዛ የምትፈልጉትን ቪዲዮ ከዩቲዩብ ላይ ማየት ስትፈልጉ፣ ለምሳሌ በእኛ ቻናል የለቀቅናቸውን ቪዲዮዎች ለምሳሌ ቻናላችን አቡ ስማርት ይላል። አቡ ስማርት ብላችሁ ሰርች ታደርጋላችሁ። ዜን የቻናላችን ፕሮፋይል ፒክቸር እዚህ መጀመሪያ ላይ የምታዩት የማቴማቲክስ ካልኩሌሽኖች፣ ፎርሙላዎች እና ሮቦት ያለበት መጀመሪያ ላይ ያለው ነው። እሱን ስትጫኑ እኛ የለቀቅናቸውን ቪዲዮዎች ታገኛላችሁ። የቪዲዮውን ኳሊቲ ለማየት ለምሳሌ መጀመሪያ ላይ ያለውን ቪዲዮ ላሳያችሁ። ዜን ለምሳሌ እዚህ ጋ ይሄ ቪዲዮ ኳሊቲውን ቼክ እናድርግ። ኳሊቲውን ቼክ ለማድረግ ምንድነው የምታደርጉት? ቪዲዮውን በሞባይላችሁ ላይ እያያችሁ ያለውን ቪዲዮ ተች ስታደርጉት በቀኝ በኩል በላይኛው ጥግ ላይ ሶስት ነጠብጣብ ትመጣለች። እሷን ስትነኳት ኳሊቲ ሪፖርት ይመጣላችኋል። ኳሊቲ ይላል መጀመሪያ ላይ ያለው ኳሊቲ የሚለውን ትነኩታላችሁ። ለምሳሌ ይሄ አሁን እያየን የነበረውን ቪዲዮ በ144 ፒክስል ነው። ስለዚህ አይታይም። አሁን እዚህ ጋር የምታዩት ጽሁፎቹ በደንብ ጥርት ብሎ አይታይም። ስለዚህ ኳሊቲውን የሚለውን ትነኩትና 240 አድርገን ቼክ እናደርግ። አሁንም ትንሽ ተሻሽሏል፣ ግን አሁንም በደንብ አይታይም። ያቺን ነጠብጣብ እናካና ጥርት ብሎ በእኛ ዲቫይስ ላይ ጥርት ብሎ የሚታይበትን ለማግኘት ያንን እያስተካከላችሁ ትሄዳላችሁ። ዜን 480 ባደርገው እንደዚህ ጥርት ብሎ ይታያል ማለት ነው። እንደዚህ አጀስት ማድረግ ትችላላችሁ በራሳችሁ ዲቫይስ ላይ። ሞባይል ለምትጠቀሙት ቤተሰቦቻችን ይሄንን ይመስላል ማለት ነው። ኮምፒውተር ለምትጠቀሙት ወይም ዲስክቶፕ የሚሆን ላፕቶፕ ላይ ለምትጠቀሙት ደግሞ እንደሚከተለው አሳያችኋለሁ ማለት ነው። በላፕቶፕ ወይም ደግሞ በዲስክቶፕ የምትጠቀሙት የምታዩት በዩቲዩብ ላይ የምታዩት ቪዲዮ ድብዝዝ ብሎ የሚታይ ወይም ደግሞ ጥርት ብሎ የማይታይ ከሆነ ችግሩ ከቀረጻ ሊመስላችሁ ይችላል። ነገር ግን ከቀረጻ አይደለም። በራሳችሁ ዲቫይስ ላይ አጀስት ማድረግ ትችላላችሁ። እሱን እንዴት ማድረግ እንደምንችል አሳያችኋለሁ። መጀመሪያ ያው ኢንተርኔታችሁን ኮኔክት ካረጋችሁ በኋላ የምትጠቀሙበትን ብሮዘር ትከፍታላችሁ። ዩቲዩብ ትከፍታላችሁ። ዩቲዩብን ከከፈታችሁ በኋላ የምትፈልጉትን ቻናል ሰርች ታረጋላችሁ፣ ወይም ደግሞ የምትፈልጉትን ቪዲዮ። ለምሳሌ የምትፈልጉት ቻናል የእኛ ቻናል ከሆነ የእኛ ቻናል አቡ ስማርት ይባላል። አቡ ስማርት የሚለውን ሰርች ታደርጋላችሁ ማለት ነው። እዚህ ጋር ከጻፋችሁ በኋላ ሰርች ስታደርጉ አቡ ስማርት እዚህ ጋር ይመጣላችኋል። የአቡ ስማርት ላይ ክሊክ አድርጋችሁ በዛ ውስጥ ያሉ ቪዲዮዎች አንዱን ሰሌክት አድርጋችሁ ማየት ትችላላችሁ ማለት ነው። ይኸው እዚህ ጋር ያሉት ቪዲዮዎች አሉ። ለምሳሌ ይሄንን ቪዲዮ ለማየት ከፈለጋችሁ ሰሌክት ታደርጉና እንደዚህ ስታዩ ቪዲዮ ድብዝዝ ብሎ ሊታያችሁ ይችላል። ይሄ ከቀረጻው ችግር ሳይሆን እራሳችሁ
ዲቫይሳችሁ ላይ አጀስት ማድረግ ትችላላችሁ። በዲስክቶፕም ሊሆን ይችላል፣ በላፕቶፕ ቪዲዮዋችሁን ከከፈታችሁ በኋላ እዚህ ጋር የሴቲንግ ምልክቱን ትነካላችሁ። የሴቲንግ ምልክቱን ስትነኩ አውቶ ፕሌይባክ ስፒድ እና ኳሊቲ የሚል አለ። ኳሊቲ የሚለው ላይ ክሊክ ስታደርጉ እነዚህ አማራጮች አሉ። ለምሳሌ ኦልሬዲ የነበረው በ144 ከሆነ 240 ብታደርጉ ኳሊቲው ትንሽ ይሻሻላል ማለት ነው። አሁንም በደንብ ጥርት ብሎ ማይታይ ከሆነ እዛው ኳሊቲ ጋር ትሄዱና ትጨምራላችሁ ማለት ነው። ይሄ አሁን በ360 ፒክሴል ኳሊቲ ነው ማለት ነው። እነዚህ ታዩታላችሁ ማለት ነው። አሁንም በደንብ ጥርት ብሎ ማይታያችሁ ከሆነ እየጨመራችሁ ትሄዳላችሁ ማለት ነው። የኳሊቲውን እየጨመራችሁ ስትሄዱ ኮኔክሽን ሊያስቸግራችሁ ይችላል። እሱን እስከሚታያችሁ ድረስ አጀስት አድርጋችሁ ማውረድም ትችላላችሁ ማለት ነው። እያወረዳችሁት እስከሚታያችሁ ድረስ ኳሊቲውን እየጨመራችሁ እየቀነሳችሁ ማጀስት ማድረግ ትችላላችሁ ማለት ነው። እንግዲህ ይሄንን ይመስላል። ለምሳሌ እዚህ ቪዲዮ ውስጥ ቪዲዮውን ጠጋ ወደፊት አስጠግተን ብናየው መጀመሪያ ጥርት ብሎ የማይታየው ጽሑፍ አሁን ቪዲዮው በደንብ ጥርት ብሎ ይታያል ማለት ነው። ይሄ ማለት ኳሊቲው በ720 ፒክሴል ነው ማለት ነው። ስለዚህ እንደዚህ አጀስት ማድረግ ትችላላችሁ። ይሄ ኳሊቲ ቢወርድ ግን ይህን ኳሊቲ አሁን 140 ብናደርግ አይታይም፣ ጥርት ብሎ አይታይም፣ እንደዚህ ድብዝዝ ይላል ማለት ነው። እንደዚህ አጀስት ማድረግ ትችላላችሁ ማለት ነው። አመሰግናለሁ። ቪዲዮው ከተመቻችሁ ላይክ፣ ሼር እና ሰብስክራይብ አድርጉ።